ጤና ይስጥልኝ የሶት ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? አንድ ሰበር ዜና አለን። አቶ ጀዋር መሐመድን አስመልክቶ ማለት ነው። አቶ ጀዋር እንግዲህ በአሁን ሰዓት እስር ቤት ነው የሚገኘው። እንግዲህ ኦኤምኤን የህቱን መረጃ ይዞ በወጣው መሰረት አቶ ጀዋር እስር ቤት ውስጥ በደንብ መናገር እንደማይችልና መቆም እንደከበደው ተናግራለች እህቱ ለኦኤምኤን። ፊቱም በጣም እንዳበጠና እስካሁን ምንም አይነት ህክምና እንዳላገኘ የግል ሐኪምም እንዳይገባ ተደርጓል ብላ፣ በአጠቃላይ ጀዋር በጣም እንደታመመ እና ከዚህ በፊት ከሶስት ከአራት ቀን በፊት ስታገኘው እንደዚህ እንዳልነበረ ተናግራ በጣም መታከም አለበት፣ ያለበለዚያ አስቸጋሪ ሁኔታ ውስጥ ይገባል፣ እንደዚሁም ሳይመረዝ አይቀርም ብላ እንደምትጠረጥርም ለኦኤምኤን ተናግራለች። ይህን አያይዞ እንግዲህ የተለያዩ ነገሮች እየተባሉ ነው። እንደዚሁም ኢትዮጵያ ኢንሳይደር ከሶስት ከአራት ደቂቃ በፊት ይዞት በወጣው መረጃ መሰረት በነ ጀዋር መሐመድ መዝገብ የቅድመ ምርመራ ጉዳዮች እየታየ ካሉ 14 ተጠርጣሪዎች መካከል አምስቱ በኮሮና ቫይረስ መያዛቸውን በምርመራ መረጋገጡን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዛሬ ሰኞ ነሐሴ 11 2012 ከሰዓት ላስቻለው ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት እንዳስታወቀ ተነግሯል። ዛሬ ፍርድ ቤት የቀረቡት አቶ ጀዋር መሐመድ ትላንት ማታ አልተኛውም፣ በከፍተኛ ሁኔታ ታመሜን ያለሁት እስካሁን ማስታገሻ መውሰድም አልቻልኩም ሲሉ ለችሎቱ ተናግረዋል። በግል ሐኪሞች ህክምና ማግኘት ይችሉ ዘንድ ጥያቄም አቅርበዋል ነው የሚለው። እንግዲህ ፍርድ ቤቱ ምን አይነት መልስ ሰጣቸው አይታወቅም። እንግዲህ ያው ከእሳቸው ጋር ካሉ 14 ሰዎች አምስቱ በኮሮና ከተያዘ አቶ ጀዋር እንግዲህ በኮሮና ይያዝ አይያዝ የታወቀ ነገር የለም። ነገር ግን በጣም እንደታመመ ተናግሯል። በተያያዘ ዜና እንግዲህ ነገ እንደዚሁ በኦሮሚያ የተለያዩ አድማዎች ተጠርተዋል። ቄሮ ጠራ ተብሎ አንድ ዜና እየተዘዋወረ ይገኛል። አንዳንድ ሰዎች ይህንን ጉዳይ ከዚህ ጋር ያገናኙታል። ለዚህ መልስ የሚሆን እንግዲህ አክቲቪስት ናትናኤል መኮንን ስለ ሁኔታው አንድ ነገር ይዞ ወጥቷል። እሱ ምንድን ነው? አቶ ጀዋር መሐመድ ምንም አይነት የጤና ችግር የሌለባቸውና ከሰዓታት በኋላ ፍርድ ቤት እንደሚቀርቡ እና ቀጠሮ እንዳላቸው ይህም ቀጠሯቸው እንደሚታይ የፌዴራል ፖሊስ እንዳስታወቀ ጽፏል። ነገር ግን መልሶ ደግሞ ራሳቸው አቶ ጀዋር እንደታመሙ ደግሞ አሁን ከደቂቃዎች በፊት ቀርበው ተናግረዋል። ስለዚህ እውነቱ የቱ ነው የሚለውን ነገር እንግዲህ መንግስት የጤና ባለሙያዎች አስገብቶ ሁኔታውን አጣርቶ ሌላ ጦስ ውስጥ ከመግባታችን በፊት መፍትሄ ቢሰጣቸው ላለውኝ። ለምን ያው ይሄ ነገር ደግሞ ወደ ሌላ ነገር ከሄደ ባለፈው በሀጫሉ ጊዜ የተፈጠረውን ነገር እናውቃለን። ለሰላማዊ ዜጋ ኦሮሚያ ስለሚኖረው ለምስኪኑ በጣም አደገኛ ስለሚሆን እባካችሁ የመንግስት አካላት እውነት ጀዋር እንደሚለው ከታመመ ያው ሕክምና እንዲያገኝና እንክብካቤ እንድሰጡት በጥሞና እንጠይቃለን። እንደዚሁም ኮሮና በጣም እየተስፋፋ ስለሆነ እንግዲህ ከ14ቱ አምስቱ ከተያዙ እሱም የመያዝ ቻንሱ ስለሚሰፋ ይሄ ነገር በጣም በጣም በትኩረት ቢታይ መልካም ነው ብዬ አምናለሁኝ። ወደ መልካም መረጃ ስወስዳችሁ እንግዲህ ዛሬ በሊባኖስ የሚኖሩ 450 ኢትዮጵያውያን ወደ ሀገራቸው ለመመለስ ፍቃድ እንዳገኙ ዋልታ ኢንፎርሜሽን የሊባኖስ ቤይሩትን ቆንጽላ አስታኩ ጽፏል። በሊባኖስ የሚኖሩ 450 ኢትዮጵያውያን ወደ ሀገራቸው ለመመለስ ፍቃድ ማግኘታቸውን በቤይሩት የኢትዮጵያ ቆንጽላ ጽህፈት ቤት አስታውቋል ብሏል። በቤይሩት የኢትዮጵያ ቆንጽላ ጽህፈት ቤት ጀነራል ተመስገን ኡመር ጽህፈት ቤቱ በሊባኖስ የመኖሪያ ፍቃድ የሌላቸው ዜጎች መረጃዎችን ለሀገሪቱ ኢሚግሬሽን ጉዳዮች መስሪያ ቤት አስገብቶ አስፈላጊውን ማጣራት ከተደረገ በኋላ 450 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ፍቃድ መስጠቱን ተናግሯል። ከተመላሾቹ ውስጥ ኢትዮጵያውያን በቤይሩት የወደብ ፍንዳታ ምክንያት በመጠለያ ውስጥ ያሉ እንደሚገኙበትም አመልክቷል። ቆንጽላ ጽህፈት ቤቱ ወደ ሀገራቸው የሚመለሱ ዜጎችን ዝርዝር በቀጣይ ቀናቶች ውስጥ እንደሚያሳውቅ ጠቁመው
የሚመለሱ ዜጎች የትራንስፖርት ወጪያቸውን በራሳቸው የሚሸፍኑ መሆናቸውም ተጠቅሷል። በስምንተኛው ዙር የስም ዝርዝራቸውና መረጃዎች ተልኮ ፍቃድ ያላገኙ ኢትዮጵያውያን አሉ ብለዋል አቶ ተመስገን። በሊባኖስ ህግ ወንጀል የሰሩ የፍርድ ቤት ጉዳይ ያለባቸው ካሳሪዎቻቸው ጋር ውል ያልጨረሱና በሌሎች ምክንያቶች ዜጎች የመመለስ ፍቃድ እንደማያገኙም ገልጿል። ይሁንና በሊባኖስ አሁን ካለው አሳሳቢ ሁኔታ አንጻር በልዩ ሁኔታ ኢትዮጵያውያኑ ፍቃድ አግኝተው እንዲመለሱ ለኢሚግሬሽን መስሪያ ቤቱ ጥያቄ እንደሚቀርብም አመልክተዋል። ኢትዮጵያውያኑን ለመመለስ ፍቃድ ቢያገኝም የመውጫው ቪዛ ለማግኘት ከሁለት እስከ ሶስት ወር እንደሚፈጅ ተናግረው በፍጥነት ኢትዮጵያውያኑ ወደ አገራቸው እንዲመለሱ ጥረት እየተደረገ እንደሆነ አመልክተዋል። ጉዳዩ ከቆንጽላ ጽፈት ቤትም አቅም በላይ የሚሆን ከሆነ በኢትዮጵያ መንግስት በኩል ጥያቄ እንዲቀርብ ለማድረግ እንደሚሞክሩ አቶ ተመስገን አስረድተዋል። ጽፈት ቤቱ በ9ኛው ዙር ኢትዮጵያውያንን ለመመለስ ባቀረቡ ጥሪ መሰረት 3300 ዜጎች መመዝገባቸውንና መረጃዎችም ወደ ሊባኖስ ኢሚግሬሽን ጉዳይ መስሪያ ቤት መላኩን ጠቁመዋል ማለት ነው። 3300 ዜጎች ወደ ኢትዮጵያ መመለስ እንደሚፈልጉ እንግዲህ አመልክቷል ማለት ነው። በጥቅምት ወር 2012 ዓ.ም በሊባኖስ ህዝባዊ ተቃውሞ ከተነሳበት ጊዜ አንስቶ እስካሁን 2300 የሚሆኑ ኢትዮጵያውያን ወደ አገራቸው መመለሳቸውን ለኢትዮጵያ ዜና አገልግሎት ቆንጽላው ገልጿል ማለት ነው። ስለዚህ 450 አካባቢ የሚሆኑ ኢትዮጵያውያን በሚቀጥሉት 1-2 ወር ልክ የቪዛ ፕሮሰሳቸው እንዳለቀ እንደሚመለሱ እንግዲህ ቆንጽላ አስታውቋል። እንደዚሁም በጣም በሺዎች የሚቆጠሩ ኢትዮጵያውያን ለመመለስ እንዳመለከቱም ኤምባሲው አስታውቋል። ይሄ መልካም ነገር ነው። እንግዲህ ስለ ሁኔታው እየተከታተልን እናቀርብላችኋለን። አይዟችሁ፣ በቤሩት ያላችሁ እህቶቻችን፣ ወንድሞቻችን በጣም አስቸጋሪ ሁኔታ ውስጥ እንዳላችሁ፣ ሀገሪቷ ደግሞ አሁን ከድጡ ወደ ማጡ እየገባች እንደሆነ፣ በተለይ ኢኮኖሚካሊ በጣም አደጋ ውስጥ እንዳሉ እናውቃለን። በጣም ብዙ ሺህ ኢትዮጵያውያን መመለስ ይፈልጋሉ። እንግዲህ መንግስት እንደምንፈልገውም እየፈጠነ ባይሆን የተወሰነ 450 ሰው በጣም ብዙ ነው። እንግዲህ ለሀገራችሁ ያብቃችሁ ነው የምለው። በአቶ ጀዋር ዙሪያና እንደዚሁም በቤይሩት ኢትዮጵያውያን ዙሪያ ያጠናከር ነው መረጃን ይመስላል። አቶ ጀዋር እንግዲህ ምን አይነት ሁኔታ ላይ እንዳሉ ተመልሰን መተን ያለውን ነገር እናቀርብላችኋለን። አዲስ አውቶች ነን። በያላችሁበት ሰላም ሁኑ፣ ጤና ሁኑ። ቤይሩት ያላችሁ እህት ወንድሞቼ ሁልጊዜም ከጎናችሁ ነን። የምንችለውን ሁሉ እናደርጋለን። አይዟችሁ፣ አንድ ቀን ሞልቶ ለሀገራችሁ እንደምትቀቡ ምንም ጥርጥር የለኝም። ፈጣሪ አለ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። በሰላም ቆዩኝ። ቻው።